ዋናው የዚህ ፕሮግራም እና የዚህ ስልጠና አንደኛ አሁን ያለው አመራር አዲስ በታድሶ የመጣ ከዚህ በፊትም ሌላ ብዙ መድረኮችን ያላገኘ በርካታ አለ። ሌላኛው ትልቁ ታርጌቱ አመራሩ አንድ መሆን እንኳን ባይችል ተቀራራቢ አይዲያ ኑሮት ስለ ብልጽግና ያለው ትንታኔ እንዲሰጥ ለበታችም ለሚሄደው ስልጠና አንድ ወጥ በሆነ መንገድ ስልጠናውን በሰነዱ ምክንያት እንዲሰጥ ስለሚፈልግ በዚህ ውስጥ በርካታ የተማርንበት በርካታ አመራሮቹ ብቁ የሆነ አመራር ያገኘንበትና ቀጣይም ደግሞ ለእኛ በሰጡን ልክ ደግሞ እኛ ወርደን ለታችኛው አመራር ስልጠና የምንሰጥበት ሁኔታ ስለሆነ በዋናነት ታርጌቱም ተቀራራቢ የሆነ አይዲያ ሀሳብ እንዲያፈልቅ ስለተፈለገ በዚህ በአራት ቀን ውስጥ ቆይታችን ውስጥ በርካታ ልምድ ሸር ያደረግንበት አመራር ከአመራር የተዋወቅንበት ቀጣይም እየተቀናጀን የምንሰራበትን እድል የፈጠረ ስለሆነ በርካታ እውቀቶችን የሸመጥንበት ነው ማለት ይቻላል።